የቤትኪንግ የኢትዮጵያ ፕሪሚየር ሊግ በባህር ዳር የነበረውን ቆይታ አጠናቆ ወደ ድሬዳዋ ከተማ አምርቷል። በባህር ዳር ከተማ የነበረው ተጠባቂ ጨዋታ በባህር ዳርና ፋሲል ከነማ መካከል ተደርጎ ያለምንም ግብ ተጠናቋል። በባህር ዳር በነበረው ቆይታ በርከት ያሉ ተጫዋቾች በግብ ማግባት ደረጃው ላይ ተቀምጠዋል። በአንደኝነት ቅዱስ ጊዮርጊስ እስማኤል ኦሮአጎሮ 8 ጎሎችን በማስቆጠር ተቀምጧል። 3 ጎሎችን ያስቆጠሩት ደግሞ ጌታነህ ከበደ ከወልቂጤ ከተማ፣ ተመስገን ደረሰ ከአርባ ምንጭ ከተማ፣ በተመሳሳይ ሙጅብ ቃሲምና ዳዋ ሁቴሳም 3-3 ግቦችን አስቆጥረዋል። ሙጅብ ቃሲም የሐዋሳ ከተማ ነው ፋሲል ከነማን ለቆ በዘንድሮ ውድድር ሊግ ወደ ሐዋሳ ከተማ ማምራቱ እናስታውሳለን። በኢትዮጵያ ብሔራዊ ቡድን ጥሩ እንቅስቃሴ እያደረገ ጎሎችን እያስቆጠረ ያለው የአዳማ ከተማ ተጫዋቹ ዳዋ ሁቴሳም 3 ጎሎች አሉት። ለዛሬ የእነዚህን ከፍተኛ ጎል አግቢዎች ተጫዋቾች ታሪክ በልዩ ሁኔታ አሰናድተንላችኋል፣ እንድትከታተሉ እንጋብዛለን። በኢትዮጵያ የቤት ኪንግ የእግር ኳስ ፕሪሚየር ሊግ ጨዋታ ላይ ከፍተኛ ግብ በማስቆጠር እየመራ ነው። ጥቁሩ ሃላንድ ይሉታል ወዳጆቹና አድናቂዎቹ። እስማኤል ኦሮ ኦጎሮ ይሰኛል። በቅዱስ ጊዮርጊስ የስፖርት ክለብ ውስጥ ውጤታማ ጊዜን እያሳለፈ ነው የሚገኘው። የኮከብ ግብ አስቆጣሪነቱን ከኢትዮጵያውያኖቹ ቀድሞ እየመራ ነው። 9 ግቦችን እስካሁን አስቆጥሯል። ገና ሊጉ አልተጠናቀቀም። ሌሎች ጨዋታዎች ይጠብቁታል። ሌሎች የድል በሮቹ ተከፍተዋል። እዚህ ኢትዮጵያ ሀገሬ ቶጎ እንዳለው ነው ምቾት የሚሰማኝ ይላል። በአመቱ መጨረሻ በከፍተኛ ግብ አስቆጣሪነት ዝርዝር ውስጥ ራሴን ማግኘት እፈልጋለሁ ሲልም ይናገራል። በዕለተ ማክሰኞ የካቲት 20 1996 በቶጎ ርዕሰ መዲና ሎሜ ተወለደ። ግዙፉ አጥቂ እስማኤል ኦሮ ኦጎሮ በትውልድ ከተማው ሎሜ የእግር ኳስ ጨዋታ ባህል ነው። እሱም ገና በለጋ ዕድሜው ኳስን መጫወት እንደጀመረ ይናገራል። እስማኤል አሁን የሚኖርለት የእግር ኳስ ፍቅር በአፍላነቱ ቢጀምረውም ቤተሰቡ በተለይም ደግሞ ወላጅ አባቱ በቀለም ትምህርቱ እንዲገፋ ስለሚፈልጉ የአንደኛና የሁለተኛ ደረጃ ትምህርቱን አጠናቆ ዩኒቨርሲቲ ገብቶ ነበረ። ከልጅነቱ ጀምሮ በውስጡ የነበረው የእግር ኳስ ፍቅር ግን የአባቱን ቃል እንዲያከብር አላደረገውም። ወደ ኳስ አዘነበለ። 3 ዓመት የሚወስደውን የዘመናዊ ታሪክ ጥናት ወይንም ኮንተምፖራሪ ሂስትሪ ትምህርቱን ለመከታተል በሎሜ ዩኒቨርሲቲ ገብቶ ተማረ። በሚያገኘው ትርፍ ጊዜ እግር ኳስን እየተጫወተ ቢቆይም ለመመረቅ ወራት ሲቀሩት ግን የዩኒቨርሲቲ ትምህርቱን አቋርጦ የልቡን ስሜት በማዳመጥ እግር ኳስን የሙሉ ሰዓት ስራው ለማድረግ ወሰነ። እርግጥ የውሳኔ ላይ ከመድረሱ በፊት የቀለም ትምህርቱን እየተማረ በሀገሩ አማተር እንዲሁም ነን ፕሮፌሽናል ሊግ ላይ ለመሳተፍ ኦምኒ አጋዝ ውስጥ ተቀላቀለ። በዚህም አገልግሎት መስጠት ጀመረ። በትርፍ ጊዜው በሚጫወትበት ጊዜም ለብሔራዊ ቡድን በመጠራቱ ትምህርቱን ትቶ ሙሉ በሙሉ ፊቱን ወደ እግር ኳስ አዞረ። ለኤስሲ ካራ ከተጫወተ በኋላም አምና ቅዱስ ጊዮርጊስን ተቀላቅሏል። 1 ሜትር ከ82 ሴንቲሜትር ይረዝማል። እስማኤል በእግር ኳስ አርአያ የማደርገው ግለሰብ ቤልጂማዊውን ጥቁር አጥቂ ሮሜሎ ሉካኮን ነው ይላል። አካላዊ ሁኔታችንም ተመሳሳይ ነው። የእርሱን ጨዋታ ማየት በጣም ያስደስተኛል ሲል ይናገራል። የኢትዮጵያን ሊግ ለመልመድ ብዙም አልተቸገርኩም የሚለው እስማኤል ወደ ኢትዮጵያ ከመምጣቱ በፊት ከዚህ ቀደም ቅዱስ ጊዮርጊስን ጨምሮ በአጠቃላይ በሊጉ የተጫወቱ የሀገሩን ተጫዋቾች ስለ ኢትዮጵያ ፕሪሚየር ሊግ ጠይቆ መረጃዎችን አነፍንፎ አግኝቶ ነው ብቅ ያለው ወደ ሀገራችን። ተጫዋቹ አምና በሕይወቱ ለመጀመሪያ ጊዜ ከቶጎ ውጪ ባለ ሊግ የመጫወትን ፈተና ቢጋፈጥም ራሱ እንዳለው ሁሌም እንደሚያምነው ሊጉና ሀገሩ ሳይከብደው ለረጅም ዓመታት የከፍተኛ ግብ አስቆጣሪነት ደረጃ ሲመራ ቆይቷል። ይህ እንዲህ እንዲሆን በተለይም በቅዱስ ጊዮርጊስ የሚገኙ ተጫዋቾችና አሰልጣኝ የቡድን አባላት
ነገሮችን በቶሎ ተላምዶ ብቃቱን እንዲያሳይ እንደረዱት ይናገራል። በተጨማሪም ኢትዮጵያ በጣም ምርጥ አገር ነች። ህዝቡም በጣም ተወዳጅና ተንከባካቢ ነው። እዚህ ሀገሬ ቶጎ እንዳለው ነው ምቾት የሚሰማኝ በማለት ሀገሩ እንደ ተመቸው ሲናገርም በተደጋጋሚ ይደመጣል። እስማኤል እንዳለው ሊጉን ቶሎ ቢለምድም አምና ግን በግሉ ችግር ገጥሞት ነበረ። ሊጉንና ሀገሩን በፍጥነት በመልመድ በሊጉ ላይ ከፍተኛ ግብ አስቆጣሪ ሆኖ በሚመራበት ወቅት ጉዳት አጋጠመው። ክለቡ ቅዱስ ጊዮርጊስ ደግሞ የሊጉን ዋንጫ ለማግኘት ጠንካራ ትግል የሚያደርግበት ሰዓት ነበረ። በዚህ ጊዜ በጉዳቱ ምክንያት የእስማኤልን እገዛ ክለቡ አላገኘም። ይህ ብቻ ሳይሆን ጉዳቱ ከፍተኛ ግብ አስቆጣሪ እንዳይሆንም ከለከለው። ይህ ቢያበሳጨውም ክለቡ ቅዱስ ጊዮርጊስ በስተመጨረሻ ሻምፒዮን በመሆኑ ሁሌም ደስተኛ ነኝ ይላል። እስማኤል አምና በአጠቃላይ በ18 ጨዋታዎች ላይ ተሳትፎ ከፍተኛ የሆኑ ግቦችን አስቆጥሯል። ተጫዋቹ የግራ እግሩን በዋነኝነት ይጠቀማል። ከ6 ግቦች 2 ኳሶችን በቀኝ እግሩ ከመረብ ላይ አሳርፏል። ስለዚህም ቀኝም ግራም የተዋጣለት ተጫዋች ነው ልንል እንችላለን። አምና ደግሞ በግንባሩም ጭምር በርካታ ግቦችን በማስቆጠር ምን አይነት የተሟላ አጥቂ እንደነበረ በሚገባ አሳይቷል። ይህንን ያጨራረስ ብቃት እንዴት እንዳዳበረው ይናገራል። ሁሌም ልምምድ በደንብ ይሰራል። በተለይ ጎልፊት ብዙውን ጊዜውን ያጠፋል። ጨዋታ ላይ የሚታየው ያ ድንቅ ብቃቱ የስራው ውጤት ነው። በ2020 ቻን ውድድር ላይ የሀገሩን የቶጎን ማሊያን ለብሶ አገልግሎት የሰጠው እስማኤል ከዩጋንዳ ጋር በነበረው የምድቡ 2ኛ ፍልሚያ የጨዋታው ኮከብ ተብሎ የተመረጠበትን ጊዜ እስካሁን የእግር ኳስ ህይወቱ ምርጡ አጋጣሚ አድርጎ ይወስደዋል። ሌላም የሚያስታውሰው ጊዜ አለ። አምና ለመጀመሪያ ጊዜ በክለብ ህይወቱ ከቅዱስ ጊዮርጊስ ጋር ሻምፒዮን የሆነበት አመት መቼም አይረሳውም። የሁለት እህትና ወንድም ታላቅ የሆነው እስማኤል ዘንድሮ በግሉ ማሳካት ስለሚፈልገው ነገር ይናገራል። ዋነኛው በግሌ ማሳካት የምፈልገው ነገር በአመቱ መጨረሻ ከፍተኛ ግብ አስቆጣሪነት ዝርዝር ውስጥ ራሴ ማግኘት ነው። ከዚህ ጎን ለጎን ክለቤ ቅዱስ ጊዮርጊስ በድጋሜ የሊጉ አሸናፊ እንዲሆን መርዳት ነው ይላል። በመጨረሻም ክለቤ ቅዱስ ጊዮርጊስ ዘንድሮም ሊጉን የጀመረበት መንገድ ግልጽ ነው። ዳግም ሻምፒዮን ለመሆን ነው። ኢንሻአላህ ዋንጫውን እንደምናነሳ እርግጠኞች ነን ሲል በልበ ሙሉነት ይናገራል። ይህ የኢትዮጵያ ፕሪሚየር ሊግ ኮከብ ግብ አስቆጣሪነትን እየመራ ያለው ወጣት። ሊጉ ገና አልተጠናቀቀም። ሌሎች ተፎካካሪዎችም አሉት። ስለ ተፎካካሪዎቹ እንንገራችሁ። የኢትዮጵያ ፕሪሚየር ሊግን የከፍተኛ ግብ አስቆጣሪዎችን ደረጃ በ3 ግቦች እየመራ ያለው ዳዋ ሆቴሳ ነው። በልጅነቱ እረኛ ነበር። የወላጆቹን ከብቶች ያግዳል። ተማሪም ነበር። ይሁን እንጂ ፍቅሩ ከኳስ ጋር ነበር። በሰፈራቸው በሚገኝ ሜዳ አሊያም በወላጆቹ ሰፊ ግቢ ውስጥ ከኳስ ጋር ሲሯሯጥ ነው ያደገው ይላሉ የሚያውቁት ሁሉ። ወላጆቹ እግር ኳስ አብዝቶ መጫወቱን አልወደዱለትም ነበር። የወላጆቹ ፍላጎት ልጃቸው ትኩረቱ ትምህርት ላይ እንዲሆን ነበር። የኳስ ፍቅሩ ከልክ ያለፈባቸው ወላጆቹ ልጃቸውን በብዙ መንገድ ቀጥተውታል። ቅጣቶቹ ግን ዳዋን ኳስ ይዞ ከመሯሯጥ አላገደውም። በመጨረሻም ከትምህርትና ከኳስ አንዱን ምረጥ ተባለ። ዳዋ ሳያቅማማ ምርጫውን አስታወቀ። ኳስም መረጠ። እግር ኳስ እየተጫወተ የፍቅር አጋሩን አገኘ። በኳስም ህይወቱ ሰምሯል። ለሀገሩ ተሰልፏል። በአፍሪካ ዋንጫ መድረክ ሀገሩን ወክሎ ግብ አስቆጥሯል። ዳዋ ስለ ልጅነት ጊዜው ብዙ የሚያወራው ነገር አለው። ተወልዶ ያደገው በምዕራብ ጉጂ ዞን ቃርጫ ከተማ ነው። የከተማ ልጅ ነኝ ይላል። የ01 ቀበሌ ተወልጄ ያደግኩባት ከተማ የእግር ኳስ ተጫዋች ሆኖ የወጣ ያለ አይመስለኝም። እኔ አላቅም ይላል።
ቀርጫ በቡና ምርት በጣም ታዋቂ ነች። ወርቅም ይወጣታል። አትክልትና ፍራፍሬ የተለያዩ የህል አይነቶችም ይመረቱባታል። ቡና ወዳለው በቀን ከአንድ ሲኒ በላይ ግን አልጠጣም። ከብት በጣም ወዳለው። ወተትም እንደዛው። በልጅነቴ የጠጣሁት ወተት አጠንክሮኛል ለብዬ አስባለሁ ይላል። ከልጅነት ጀምሮ ኳስን በጣም ይወደ ነበር። ከሱ በፊት በትልቅ ሜዳዎች ላይ ሲጫወቱ ታላላቆቹን አይቷል። እሱም እነሱን ተከትሏል። ከሳተላይት ቴሌቪዥንም አልቀረም። ኳስ ለማየት ገንዘብ ይጠየቅ ነበር። እሱን ከፍሏል። በልጅነት ጊዜ ደግሞ ገንዘብ ማግኘት ቀላል አልነበረም። ይህንንም አልፏል። ቤተሰቦቹ በጣም ብዙ ከብቶች ነበሯቸው። እናም እረኞች ነበሯቸው። ከብት ይጠብቃል። ከዛ ወደ ትምህርት ቤት ይሄዳል። አንዱ የቤተሰቦቹ ታታሪ እረኛ ያሁኑ ድንቅ የእግር ኳስ ሰው ዳዋ ሁቴሳ ነው። እኔ እግር ኳስ ብወድም ቤተሰቦቼ ግን ኳስ እንድጫወት አይፈቅዱልኝም ነበር። በኳስ ምክንያት ብዙ ቅጣት ደርሶብኛል። ከብቶቼን ትቼ ወደ ኳስ ሜዳ ሄጄ ኳስ እጫወት ነበር። በዚህም ምክንያት በተለይም አባቴ በተኛውበት ይመታኝ ነበር ይላል። በአንድ ወቅት በሰጠው ቃለ መጠይቅ ላይ አባቱ የዚያን ጊዜ የቡሌ ወረዳ አስተዳዳሪ ነበሩ። ከስራ በኋላ ደግሞ አርሶ አደር ሆኖ ወላጆቹ ኳስ አትጫወትም ብለው ሲከለክሉት ምግብ አልበላም እያለ ያስቸግር ነበር። 9ኛ ክፍል እስኪደርስ በዚህ ሁኔታ ቆየ። ከዛ አባቱ ምንድነው የምትፈልገው በማለት ይጠይቁታል። ከኳስ ወይንም ከትምህርት አንዱን እንዲመርጥ ሐሳብ ይቀርብለታል። በኳስ ነው መቀጠል የምፈልገው አለ። በዛው ትምህርቱን አቋረጠ። ቀስ በቀስ ትምህርት ቤት መጫወት ጀመረ። ልምድ አገኘ። ወደ ነገሌ ቦረና ይዘው ተሄዱ። በወቅቱ ነገሌ ክለቡ በኦሮሚያ ሊግ ውስጥ ይጫወት ነበር። ለነገሌ ሲጫወት ክፍያው 300 ብር ነበር። ቁመቱ 1.87 ሴንቲሜትር ነው። የትውልድ ዘመኑ 1988። የሚጫወትበት ቦታ የፊት መስመር ላይ። ክፍያው ከ150,000 ብር በላይ ይሆናል ተብሎ ይገመታል። አሁን ላይ ኑሮ ባዳማ ከተማ ነው። ቤት ገዝቷል። በእግር ኳስ አልፎለታል። ዳዋ ማለት ሰው መንካት የማይችለው ትልቅ ደን ማለት ነው። ሆጤሳ ማለት ደግሞ እኩለ ሌሊት ላይ የተወለደ ሰው ማለት ነው ይላል። ስለ ስሙ ሲናገር ፕሪሚየር ሊጉን ከተቀላቀለ 7ኛ አመቱን 8ኛ አመቱን ተሻግሯል። በእነዚህ አመታት ውስጥ በናሽናል ሲሚንት ወይንም በድሬዳዋ፣ በቅዱስ ጊዮርጊስ ለሁለት አመታት፣ አዳማ ለአራት አመታት፣ ሀዲያ ሆሳና ለአንድ አመት፣ አዳማ ድጋሜ ተመልሶ ተጫውተዋል። በጣም ደስተኛ ነው። በምን ካላችሁ የአፍሪካ ዋንጫ ላይ በመሳተፉ። የአፍሪካ ዋንጫ ማለት ትልቅ ውድድር ነው። በትልቅ ውድድር ላይ ተሳትፌ ጎል ማስቆጠሬ በጣም ነው ያስደስተኝ ይላል። ያንድ ወቅቱን የኢትዮጵያ ጨዋታን በማስታወስ በሁለት ጨዋታዎች ላይ ተሰልፎ ተጫውቷል። በዚህ ውድድር ላይ የሴኔጋሉን ሳዲዮ ማኔንና ለአርሰናል የሚጫወተውን ጋናዊውን ቶማስ ካርቴን አግኝቷል። የኢትዮጵያ ብሔራዊ ቡድን የሚጎለው ነገር የለም ሲል ይናገራል። ግን በቴክኒክ እንጂ በሰውነት ብቃት ከነሱ አንወዳደርም ሲልም ያምናል። እንደ አትሌቶቻችን ብዙ የስኬት ደረጃ ላይ መድረስ አለመቻላችን ያበሳጨኛል። እንደ አንድ ግለሰብ ያሳዝነኛል። ለዚህ ሀገር ብዙ ማድረግ እፈልጋለሁ። ከአፍሪካ ዋንጫ በኋላ በአካል ቀርቦ ያነጋገረኝ ክለብ የለም። ግን የተለያዩ ወኪሎችን አነጋግራለሁ። ነገ ትልቅ ተጫዋች መሆንን እመኛለሁ። ይሄ ጥረቴ የሚሳካው ደግሞ በሀገር ውስጥ ባሉ ክለቦች ውስጥ ጥሩ ተጫዋች መሆኔን ሳስመሰክር ነው። ለዚህ ደግሞ የኮከብ ግብ አስቆጣሪነቱ ለኔ ያስፈልገኛል። መንገዱን ተያይዤዋለሁ። ለድል በቃለሁ ይላል። አሁን ላይ ሊጠናቀቅ ነገ አንድ ጨዋታ በሚቀረው የኢትዮጵያ ፕሪሚየር ሊግ በአንደኛው ምዕራፍ ላይ ዳዋ ሆጤሳ ከሌሎች ግብ አስቆጣሪዎች ጋርም እየተፎካከረ ነው።
ያመቱ መጨረሻ ላይ ብዙዎችን ከረባብቼ ዋንጫውን አነሳለሁ እሸለማለሁ የሚል ተስፋ አለው። ማን ይሆን አሸናፊው? ወደፊት እናያለን። ሙጂብ ቃሲም ትንሹ ሙጄ ይሉታል ወዳጆቹ። ሙጂብ ተወልዶ ያደገው ከሐዋሳ 60 ኪሎ ሜትር በምትርቀው አለታ ወንዶ ከተማ ነው። ከልጅነቱ ጀምሮ በሰውነቱ ግዝፈት የተነሳ ከርሱ ጋር ኳስን ተቃራኒ ሆኖ መጫወትን የማይፈራ ጓደኛ አልነበረም። ሁላችንም በሱ ቡድን ለመመረጥ እንሻማ ነበር ይላሉ የልጅነት ጓደኞቹ። ሙጂብ ኳስን የጀመረው በወቅቱ በሲዳማ ዞን ልዩ ልዩ ሻምፒዮና ላይ ለአለታ ወንዶ ከተማ በመጫወት ነበር። ደቡብ ክልልን በመወከል በበላው የኢትዮጵያ ጨዋታ ላይም ለመሰለፍ እድሉን አገኘ። የክለብ ህይወቱን የጀመረው ከሁለቱ ታላላቅ ወንድሞቹ ሙጃሂድ ቃሲምና አድናን ቃሲም ጋር ነው። ለሲዳማ ቡና በመፈረም ሶስቱ ወንድማማቾች አንድ ላይ ተጫውተዋል። ከብሔራዊ ሊግ ወደ ኢትዮጵያ ፕሪሚየር ሊግ ማሳደግም ችለዋል ይህንኑ ቡድናቸው። በመቀጠል ከታላቅ ወንድሙ አድናን ቃሲም ጋር ወደ ሐዋሳ ከተማ ተዘዋወሩ። በተከላካይ አማካኝ፣ በመሃል ተከላካይና አጥቂ ቦታዎች ላይ የመጫወት እድል ነበረው። በመቀጠል ወደ አዳማ ከተማ በመጓዝ በመሃል ተከላካይ ስፍራ ላይ እስከ ብሔራዊ ቡድን ምርጫ ድረስ ምርጥ አቋም በማሳየት ተጫውቷል። ሙጂብ ሊግ ውስጥ ያልተጫወተበት ቦታ የለም። ለአዳማ ከተማ ሲጫወት በረኛው በመጎዳቱ ግብ ጠባቂ ሆኖ አገልግሏል። ተከላካይ፣ አማካይ፣ አጥቂ ሲጨንቅ ደግሞ በረኛ ታደርጓለ። በፊት አዳማ ከተማ ነበር፣ አሁን ደግሞ ከሐዋሳ ከተማዎች ጋር ከፍተኛ የግብ አስቆጣሪነት ቦታውን ከእስማኤል ቀጥሎ በሁለተኝነት እየመራ ነው። ሙጂብ ወደ አልጀርሱ ክለብ ለማምራት አስቦም ነበረ፣ የፕሮፌሽናል የእግር ኳስ ተጫዋችነት ጉዞን ለማሳካት። በተለያዩ ምክንያቶች ዝውውሩ ሳይሳካ ቀርቷል። በወቅቱ ስላመለጠው ወርቃማ እድል ተናግሮም ነበረ። የአልጄሪያው ክለብ እድል ሲመጣ ከክለቡ አመራሮች ጋር በመነጋገር ለሁለት ዓመት የከፈሉኝን ሙሉ ብሩን መልሼ አስፈላጊውን ነገር ሁሉ በማድረግ ህጋዊ መልቀቂያን ወስጃለሁ። የአልጄሪያው ጉዞ እንደማይሳካ እየተረዳው ስመጣ ደጋፊዎችን ስለምወድና ስለማከብር ለክለቡ ሰዎች እንድንነጋገር ጥያቄ አቅርቤ ነበር። ሆኖም አንዳቸውም አመራሮች ምላሽ ሊሰጡኝ አልቻሉም። ይህ ደግሞ ምን ነገር አይመስላችሁ? በፋሲል ከነማ እንደማልፈለግ አሳወቀኝ። ከዚህ የተነሳ ከተለያዩ ክለቦች ጋር መደራደር ጀምሬያለሁ። ተመልሼም ወደ ፋሲል የምሄድበት አግባብ የለም። ከፋሲል ከነማ የተለያየሁበትን ህጋዊ የሆነ መልቀቂያንም ወስጃለሁ። ለፌዴሬሽኑም ውል ማፍረሻ ከፍያለሁ። ስለዚህ እኔ አሁን የማንም አይደለሁም። ነፃ ሆኜ ቁጭ ያልኩ ተጫዋች ነኝ። በቀጣይ በሀገራችን አዲስ ክለብ ይጠብቀኛል ብሎ ነበር። ሙጂብ እንዳለውም መጀመሪያ ወደ አዳማ ቀጥሎም ወደ ሐዋሳ ሄዷል። አሁን ደግሞ የኮከብ ግብ አስቆጣሪነቱን ደረጃ በሁለተኝነት እየመራ ነው። ገና ውድድሩ አልተጠናቀቀም፣ ፉክክሩም ቀጥሏል። የአመቱ መጨረሻ ላይ ማን ምርጥ ግብ አስቆጣሪ ይሆን አብረን እናያለን።